ያዕቆብ እንደዚህ አለ እንዲሁ ወደ መቃብሬ ወርዳል እያለቀሰ ከሐዘኑ መጽናናት እንቢ ስላል ስላልቻለ እንዲሁ እንዳዘንኩ ወደ ጉድጓድ ገባለሁ በቃ ስለልጄ ሞት መጽናናት የማልችልበት ሐዘን ውስጤ ገብቷል ስለዚህ አንድ አመትም ማረሳል ሁለት አመትም ማረሳል ያዕቆብ በዘመኑ ሁሉ ያለቅስ ነበር ነገር ግን አዳቢያ ኩፓ ከርቀት ዮሴፍ በህይወት አለ የሚል ድምጽ ሰምቶ በሰረገላ ተጭኖ ልጁን ከሩቅ በነገስታት መጽሐፍ ላይ የተገኘው ያ የክብር ሚስጥር እግዚአብሔር አምላክ ለብዙዎች ሊናገረው የፈለገው ያ የክብር ሚስጥር የዘጋችሁትን የቀበራችሁትን አይበቃም ከዚህ በኋላ አልገናኘውም ያላችሁትን ነገር እግዚአብሔር ዛሬ ይቀሰቀሰዋል 7 አመት 10 አመት 20 አመት 30 አመት አላቅም የሆነ የተቀበረ ነገር ከሩቅ ሲመጣ እግዚአብሔር አምላክ ዛሬ ለእያንዳንዳችሁ ያሳያችኋል እግዚአብሔር አምላክ ዛሬ በዚህ ቀን መራራ ነገር ወደ ጣፋጭነት ምን ይላል ይቀየራል ነው ያለው በየትኛውም አቅጣጫ በትዳር ሊሆን ይችላል በጤንነት ሊሆን ይችላል በስራ ሊሆን ይችላል በማንኛውም ጉዳይ ላይ መራራ ነገር በህይወታችሁ ያለ እንደ እግዚአብሔር ሰው አይ ፕሮፌሳይ ዛሬ ወደ ጣፋጭነት ይቀየራል ሰይጣን ለምሬት ያስቀመጣቸው ማንኛውም ነገሮች ወደ ጣፋጭነት ይቀየራሉ አንድ ሰው ጮሆ ይቀየራል ይባል እዚህ ውስጥ ብዙ ጥያቄ ይዛችሁ የመጣችሁ ብዙ እንቆቅልሽ ይዛችሁ የመጣችሁ አሁን በአዲስ አበባ ቤተክርስቲያን እንዲሁም አየር ላይ የትም ዓለም ሆናችሁ በአጋጣሚ ወይም በትክክለኛ ፕሮግራም ይሄንን ፕሮግራም እየተከታተላችሁ ያላችሁ እዚህ መራራ ነገር ከህይወታቸው ላይ ሲደፋ እናንተም ጋር ይደፋል አሜን እዚህ እግዚአብሔር ተአምራት ያረጋ እናንተም ጋር ተአምራት ያረጋል አሜን የእግዚአብሔር ተአምራት አሁን በኢየሱስም በህይወታችሁ ላይ ሆናል አሜን አንድ ሰው ጮሆ አሜን ይበል አሜን አጠገባችሁ ያለውን ሰው መራራ ነገር እንደዚህ አይቀጥልም በሉት የሚያስደንቅ ነገር ልንገራችሁ ኢየሱስ ክርስቶስ አገልግሎ ከሄደ በኋላ ሐዋርያቶችን አስነሳ እነሱ የእግዚአብሔርን ኃይል ኢምፓወር ከተደረጉ በኋላ አገልግሎት ጀመሩ የሚገርመው ነገር የዘጠኝ ሰዓት ልማድ ነበራቸው ወደ መቅደስ ሲሄዱ ጴጥሮስና ዮሐንስ አንድ ሰው ሁሉ ጊዜ የተለመደ ነገር የሚያረግ ከልጅነቱ ጀምሮ ሄዶ የማያቅ ሰው ነበር ይላል እና የተለመደው ነገር ምንድነው ጠዋት ለማኝ የሚወጣበት ጊዜ አለ አይደለም እዚህ የሚለምኑ የኔ ቢጤዎች ማለት ወጣው ያስቀምጧቸዋል ከዛ በኋላ ሰው መመላለስ በሚቀንስበት ሰዓት መተው ደግሞ ያነሷቸዋል ያ ሰዓት በተለምዶ በእኛ ሀገር ኤክስፒሪየንስ ብንወስደው ማለዳ 12 ሰዓት ላይ ቢወጣ ማታ 12 ሰዓት ላይ ይመልሱታል ለ12 ሰዓት ቁጭ ብሎ ይለምናል መቅደስ ደጅ ነው አብዛኛውን ወደ መቅደስ የሚሄዱ ሰዎች ሲለምናቸው ይሰጡታል ያደርጉለታል ግን 12 ሰዓት ወጥቶ 12 ሰዓት ነው የሚመለሰው ይሄንን የተለመደ ነገር ይሄንን መራራ ነገር ለመስበር በተለመደው ሰዓት ሳይሆን ባልተለመደ ሰዓት ኢየሱስ መሃል ላይ ገባ አሁን እዚህ ውስጥ በቃ ያው ነው እሁድ ሄድኩኝ ከዛ ደግሞ ሰኞ ይመጣል ከዛ ማክሰኞ ይመጣል ህይወታችሁ ሳይቀየር የተለመደ እንቅስቃሴ በህይወታችሁ ላይ እየቀጠለ የነበረ ዛሬ የሚያሳስት ነገር ማህላችሁ ይገባል አንድ ሰው አሜን አላለም የሚያሳስት ነገር ወይም ደግሞ ሳት ብሎ ድንገት የሚመስል ነገር ገብቶ እግዚአብሔር አምላክ ከብዙ ነገር ያሳርፋችኋል ዛሬ እግዚአብሔርን የምትፈልጉ በክርስቶስ ተስፋ አርጋችሁ የመጣችሁ ዛሬ ፊቱን ታያላችሁ እስኪ አሜን በሉ ከዛ እነሱ የሚሄዱ 9 ሰዓት ላይ ነው የተጠቀመው በራሱ ሰዎች ነው በራሱ መልክተኞች ነው የመልክተኞቹ ልማድ ደግሞ 9 ሰዓት መሄድ ነው የሰዎቹ ልማድ 12 ሰዓት አምጥቶ 12 ሰዓት መመለስ ነው 12 ሰዓት ከመድረሱ በፊት እነኛ ሁሉ ጊዜ በልማዳቸው ምክንያት ጠዋት አምጥተው ማታ የሚያነሱትን ሰዎች የሚያሳስት ወይም ደግሞ በጣም የሚያስደንቅ ነገር ወይም ከመምጣታቸው በፊት አየር ላይ የሚያስቀር ነገር ተደረገ 9 ሰዓት ሲል ያንን ሽባ አናቪያ ዱቭራ ሳኪያፖ ራዲያማ
12 ከመድረሱ 3 ሰዓት ሲቀረው መልእክተኞቹ ሳይመጡ ቃሬዛ ሊሆን ይችላል የሚሸከሙበት ማዘያ ሊሆን ይችላል አላቅም ለሶስት ሊሆን ይችላል ለአራት ሊሆን ይችላል አንድ ሰው እንዴት እንደሚያነሳው አላቅም ብቻ ግን በሰው እየተረዳ ይቀመጣል በሰው እየተረዳ ይነሳል እነዛ ሚረዱ ሰዎች ከመምጣታቸው ከ12 ሰዓት በፊት 3 ሰዓት ሲቀረው ኢየሱስ ማል ገባ ዛሬ ለአንድ ሰው ትንቢት አለኝ በዚህ መንፈስ ጸልያለሁ ትላንት የሚያቋጩ ከዚህ በኋላ የሚያቋጩ ከዚህ በኋላ በጣም የሚጠብቋቹ በዛው ሰፈር የሚጠብቋቹ በጉዳፋ ሰፈር የሚጠብቋቹ በዛው በማይረባ ሰፈር የሚጠብቋቹ አተላ ውስጥ የሚጠብቋቹ ጠጅ ቤት የሚጠብቋቹ ውድቀት ላይ የሚጠብቋቹ ድህነት ላይ የሚጠብቋቹ ዜሮ አርጎ የሚጠብቋቹ አይሳካለትም ብለው የሚጠብቋቹ ከመጠበቃቸው በፊት ዛሬ እንግዳ ነገር በማላቹ አንድ ሰው ጮሆ አሜን ይበል እነሱ አንተ እንደዚህ ነው የሚሉትን ኤክስፕሬሽን ከመናገራቸው በፊት ዛሬ እግዚአብሔር አምላክ ህይወታችሁን የሚዘውር ታላቅ ታምራት ያደርጋል። አንድ ሰው ጮሆ አሜን ይበል። የትንቢት ለኔ ነው የሚል ሰው አሜን ይበል። እኔ አላቅም እናትሽ ሊሆን ይችላል አባት ሊሆን ይችላል ዘመድ ሊሆን ይችላል ዘር ሊሆን ይችላል የሥራ ባልደረባ ሊሆን ይችላል ይሆን አንተን የሚያቁበት መታወቂያ ያላችሁ ያንን መታወቂያ የሚቀየር ከሶስት ሰዓት በፊት እግዚአብሔር አምላክ በህይወታችሁ ላይ ዛሬ በኢየሱስ ስም ይመጣል ነገር ያጎበጣችሁ ህይወት ያተጎበጣችሁ ምን እንደሆነ አላቅም ብቻ ግን ጠዋት በዛው መልክ ለማየት የሚፈልጉ አሁን ዛሬ ማታ በዚሁ መልክ ለማየት የሚፈልጉ ሰዎች ዛሬ የቻፕሉን በር ከመልቀቃችሁ በፊት እግዚአብሔር መሃል ላይ ይገባል ተቀበሉ በኢየሱስ ስም አሜን በሉ ተቀበሉ በኢየሱስ ስም አሜን በሉ ተቀበሉ በኢየሱስ ስም አሜን በሉና አዋጅ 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 በኢየሱስ ስም ትንቢት እናገራለሁ ጠላቶቻችሁ የሆነ መረጃ ተመሳሳይ መረጃ ለማየት ከመገናኘታችሁ ቀድሞ እግዚአብሔር ዛሬ ታምራት ያረጋል ቀድሞ ታምራት ያረጋል ቀድሞ እግዚአብሔር ያገኛችኋል ቀድሞ ታሪካችሁ ይቀየራል ቀድሞ ታሪካችሁ ይቀየራል ሃሌሉያ ሃሌሉያ አንድ ሰው እሱ ቀድሞ ታሪክ ይቀየራል ይበል ቀድሞ ታሪክ ይቀየራል በል ቀድሞ ታሪክ ይቀየራል በል ቀድሞ ታሪክ ይቀየራል በሉ አሜን listen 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 በደንብ ስሙኝ እችን ተናገሬ ምን አልባት ለአንድ ሰው መልእክት ነው የመልእክት አሜን አላለማን አሜን አላለማን ሰው በዳዊት ዘመንም እንዲህ እንደተደረገ በነገስታት ታሪክ በያሺር መጽሐፍ ላይ ተጽፎ ተገኘ ይላል በያሺር መጽሐፍ ያለውን በመጽሐፍ አታገኙትም ግን ብዙ መንፈስ ዓለም ያለ ሚስጥር ግን የተገለጠበት መጽሐፍ ነው ያንን መጽሐፍ ያገኘ ሰው አይኑ ይከፈታል አሜን በያሺር መጽሐፍ ላይ ከተጻፈው ነገር በጣም የሚገርማችሁ ነገር ያዕቆብ ለልጁ ለዮሴፍ የሰራት ያቺ የህብር ቀለም ሚስጥር አንያ ዱብራ ሐሳኪያ ፑራ ማሃዲያቡ የልብሱ ትርጓሜ መጎናጸፊያ እንደሆነና እግዚአብሔር ከብሉይ ኪዳን ጀምሮ ሊሰራ የፈለገውን ነገር እስከ አዲስ ኪዳን እንዴት ጨለማ ሲያሳድደው እንደነበረ ያቺ መጎናጸፊያ ግን ዛሬ እኛ በምንሰራበት ኃይሉ በሚገለጥበት እንዴት እንደወደቀች አሳይ አንድ ሰው ጆቹን ያንሳ ግን ስለዛች ቀለም ስላላት ልብስ አይታችሁ እንደሆነ ያዕቆብ እንደዚህ አለ እንዲሁ ወደ መቃብሬ ወርዳለሁ እያለቀስኳል ካዘኑ መጽናናት እንቢ ስላለ ስላልቻለ እንዲሁ እንዳዘንኩ ወደ ጉድጓድ ገባለሁ በቃ ስለልጄ ሞት መጽናናት የማልችልበት ሀዘን ውስጤ ገብቷል ስለዚህ አንድ አመትም ማረሳም ሁለት አመትም ማረሳም ያዕቆብ በዘመኑ ሁሉ ያለቅስ ነበር ይላል ነገር ግን አዳቢያ ኩፓ ከርቀት አጂያ ዮሴፍ በህይወት አለ የሚል ድምጽ ሰምቶ በሰረገላ ተጭኖ ልጁን ከሩቅ yes adia nuvra and so i prophesy ስሙኝ በነገስታት መጽሐፍ ላይ የተገኘው ያ የክብር ሚስጥር
እግዚአብሔር አምላክ ለብዙዎች ሊናገረው የፈለገው ያ የክብር ሚስጥር የዘጋችሁትን የቀበራችሁትን አይበቃም ከዚህ በኋላ አልገናኘውም ያላችሁትን ነገር እግዚአብሔር ዛሬ ይቀሰቀሰዋል። ሰባት አመት 10 አመት 20 አመት 30 አመት አላቅም የሆነ የተቀበረ ነገር ከሩቅ ሲመጣ እግዚአብሔር አምላክ ዛሬ ለያንዳንዳችሁ ያሳያችኋል። አረ አንድ ሰው ጮሆ አሜን ይበል። እጆቻችሁን አንሶ እግዚአብሔር እንደዚህ ነው የሚለኝ ምርር ያለ ነገር ዘክታችሁ ያስቀመጣችሁት እንደማይቀየር እንኳን እናንተ ራሳችሁ ያመናችሁ ግዴላችሁም ያዕቆብ ነፍሱ ለመለመች ይላል። ያዕቆብ ነፍሱ ለመለመች ይላል። ያየውን ነገር ማመን እስከሚቸግረው ድረስ ያየው ነገር በጣም የተለየ ነበር። እርሱም የሚወደው ልጁ ዮሴፍ በሕይወት መኖር የዘጋውን ነገር የቀሰቀሰ የታምራት መንፈስ አንቺ አጥንት ውስጥ ዛሬ ገባ። አንተ አጥንት ውስጥ ዛሬ ገባ። እናንተ ሕይወት ውስጥ ዛሬ ገባ። እናንተ ቤታችሁ ዛሬ ገባ። እናንተ ኑሮ ላይ ዛሬ ገባ። በኢየሱስም ገባ። አንድ ሰው ገባ ይባ በመድር ላይ እግዚአብሔር አምላክ ካልሆነ በስተቀር የተረሳን ነገር እንደገና ህይወት መዝራት የሚችል ሌላ ኃይል የለም። ተስፋ ካደረግን ተስፋም እናደርገው እግዚአብሔርን ብቻ ነው። አሜን። ተስፋ ከጣልን ተስፋ የምንጥለው በእግዚአብሔር ላይ ብቻ ነው። አሜን። እናንተ ወንድሞች እህቶች ስሙኝ እግዚአብሔር አምላክ እየተናገረኝ ነው አሁን። ፈልጋችሁት በመፈለግ ብቻ ያረጃችሁበት ነገር ዘመን ያስቆጠራችሁ አይ ፕሮፌሳይ ዛሬ ትንሳኤ ሆኖ መነሳት ይጀምራል። ይነሳላችኋል። አሜን በሏ። ማን ነው አሜን የሚለኝ ሰው? እዚህ ውስጥ አሜን የሚለኝ ሰው? እዚህ ውስጥ አሜን የሚለኝ ሰው? እዚህ ውስጥ አሜን የሚለኝ ሰው? እግዚአብሔር አምላክ ዛሬ ደጆቹን አንኳክቶ የሚመጣ ተአምራት በሕይወታችሁ ላይ እስያስቡት። ከሮማ አገዛዝ ከዚህ ፍርድ ከሶስተኛው ክፍል እስር ቤት ሊያስመልጥ የሚችል የትኛው አካል ንጉሱ ፈቅዶ ካልመጣ ንጉሱ ፈቅዶ ካልለቀቀው በስተቀር አሳሪው ፈቅዶ ካልለቀቀው በስተቀር ማይታሰብ ነው። ጴጥሮስን ለመግደል ነው ያዘጋጀው። በምንም ታምራት በምንም ሁኔታ በምንም ሂሳብ በሚቀጥለው ቀን ዜና ይሰማል። እግዚአብሔር ግን ሲገባበት የተቀበረ የተደፈነ ነገር እናንተ እየውላችሁ ተፈቷል የሚል ዜና አይደለም። የሚፈታው ነገር መጥቶ በር ያንኳኳል። አዳቢያ ካቱ ፍራዲያማ አንድ ሰው ጮሆ ያድናል ይበለኝ ባካች። እከሌ እንዲሆነውላል የሚል ዜና ብቻ አይደለም። እግዚአብሔር አምላክ በርግጥ በኃይሉ ሲመጣ የምትፈልጉት ነገር መጥቶ ደጅ ያንኳኳል። ሆነ አሜን በላንተ። አሁን ቤት ሆኗል። አሜን በለኝ። አሁን ቤታችሁ ገብቷል። አሜን በለኝ። አንድ ሰው ጮሆ ያድናል ይበል ባካል። ጆቻችሁን ዘርጉ። አላቅም። እግዚአብሔር አምላክ ለአንድ ሰው እየተናገረ ነው። 12 ሰዓት የተለመደ ነገር ከማየታችሁ በፊት 3 ሰዓት ቀደም ብሎ እግዚአብሔር አምላክ ገባ ዛሬ። አንድ ሰው ጮሆ 3 ሰዓት ቀደም ብሎ ገባ ይበል። ጆቻችሁን አንሱ ባካችሁ። ሟርተኞቹ ከማየታቸው፣ ደጋሚዎቹ ከማየታቸው፣ ጠንቋዮች ከማየታቸው፣ አስማተኞች ከማወጃቸው፣ የሆነ ሰው የሆነ ነገር ከመናገሩ በፊት እግዚአብሔር አምላክ በታምራት አንተን የሚቀይርበት፣ በታምራት አንቺን የሚቀይርበት፣ በታምራት እናንተን የሚቀይርበት አያል ታምራት ወአሚና ለሃዱ ፍራኪያ ሳፑራ ዲያማ። የእግዚአብሔር እሳት ሙቭ ሲያረጋ ያለው፣ የእግዚአብሔር ኃይል ሙቭ ሲያረጋ ያለው፣ የእግዚአብሔር ቅባት ሲንቀሳቀስ ያለው በኢየሱስም ተቀበሉ። አሁን ይሆናል። በኢየሱስም አሁን ይሆናል። የውዴ ቃል ተራሮችን እየዘለለ which means the word can have a wing it can able to fly ማለት ነው። እየዘለለ
እየበረ ይመጣል ምን ነው ግን ቃሉ ነው ያባቴ መንፈስ የሆነ እየዘለለ የመስራች የሚያሰማ የትንቢት ቃል እየበረረ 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 ወደ ህይወታችሁ ሲገባ ያለው ተቀበሉ ተራራ እየዘለለ ተራሮችን እየዘለለ ተራሮችን እየዘለለ በማይቻለው መንገድ ውስጥ እየቻለ መረማመጃ በሌለው ላይ እየተረማመደ የውዴ ቃል በኢየሱስ ስም ወደ ህይወታችሁ መጣ አዋጅ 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 ዛሬ ለህዝቡ እግዚአብሔር እንደዚህ ይላል የማይታሰብ ነገር ከጠላቶች የተለመደ እንቅስቃሴ በፊት እግዚአብሔር ያረጋለዋል ሰዱ ዋው ለሄር ደበሴ ፋዲያ ማሃዳቢያ ካሳ ረበበበን ደፍሮጎሮቦዲያ ባሳፋ ዚንደር ዶቪያ ካታፈሪ ፋጋዲያማ አቤት ኢየሱስ ስሙ የተባረከ ይሁን ጠላቶችሽ አይችሉሽ ጠላቶቻችሁ አይችሏችሁ ጠላቶቻችሁ አይችሏችሁ የጠላቶቻችሁ ቀስት ተሰበረ ኃይላቸው ተሰበረ ተሰበረ እግዚአብሔር ይነሳ ጠላቶቹም ዝም ይበሉ እግዚአብሔር አምላክ ተነስተዋል ለአንድ ሰው ተነስተዋል ጠላቶቻችሁን ዝም ለማድረግ ተነስተዋል እግዚአብሔር ተነሳ አሜን በሉ እግዚአብሔር ተነሳ አሜን በሉ listen listen እንዴት አይነት ጌታ እንደሆነ እንዴት አይነት አምላክ እንደሆነ let me እግዚአብሔር አምላክ ለብዙ ጊዜ የጨለመውን ዓለም ለኔ ሪቪልድ አርጓል that's why በተገለጠ እውነት ውስጥ ስለማወራ ጠላት ሴራው ራቆቱን እንደቀረ ያቃል አትሊስት እኔ ያንን እርቃኑን የቀረ ጥበባቸውን እንደገባኝ ዲመንስ ያውቃሉ እዚህ ውስጥ ያሉም አሉ ሰዎች ከሱዳን ሀገር መጡ ከሱዳን ሀገር መጥተው በዋንቱዋን አገልግሎት የሚሆንላቸውን እግዚአብሔር እንዲያርግላቸው የሚፈልጉት ነገር መናገር ሲጀምሩ የእግዚአብሔር መንፈስ every 40 days renew የሚደረግ witchcraft አሰራራዩ በአማርኛ በየ40 ቀኑ የሚታደስ ነው እግዚአብሔር መንፈስ ሲገልጥልኝ እዚህ ሀገር አንድ ሰው ወደ ጠንቋይ ቤት ሄዶ የሆነ ነገር ካሰራ የሚሆንለት ነገር ብቻ ነው ሰው የሚያቀው ግን አንድ ነገር ልንገራችሁ every year ካላሳደሰው አንደኛ ያስገኘው ሀብትም ያስገኘው ምንም ነገር ይፈርሳል አወዳደቁ ደግሞ ከባድ ነው የሚሆነው ስሙኝ ከባድ ሚሊየነር ከሆነ ዜሮ እንኳን አይገልጸውም ዜሮ አመድ ነው የሚያረገው ካላሳደሰ ሁለተኛ ካላሳደሰ ያንን መንፈስ በኪዳን የተገናኘው ያ ሰው እንደገና ይመታል በብዙ ነገር ነው የሚረግፈው እና የኛ ሀገሮቹ ብዙ ደንበኛ ስላላቸው አይ ዶንት ኖ አላቅም የሚያድሱት በአመት ነው እዚህ ግን ያየሁት ነገር 40 ቀን ሲደርስ ሪኒው ካልተደረገ ይፈርሳል ስላ what አለች ሴቲቱ yes እዛ ሀገር አለች ሱዳን ላይ ጠንቋይ ቤት መሄድ ነውር አይደለም አለች ልክኛ የእግዚአብሔርን ሰዎች አሁን እኛ ኦንላይን ላይ በዙም ላይ ነው ዴሊቨርድ የሆነችው እህቷ ከነቷ ላይ መጥቶት እና ልክኛ የእግዚአብሔር ሰው ጋር እንደምንሄድ ንጻ ነው አለች እንትና ቆይ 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 እቴ አ እ ታቀለሽ ሱዳን ላይ እንደዛ ነው አየ ታንክ ዩ ቢያንስ አንድ ሰው አግኝቻለሁ እና ሱዳን ላይ ሲከድ ሰው ጠንቋይ ቤት የሚሄደው ምንም ችግር የለም ነውር አይደለም እዛ እንትና የሰራችብኝ ነገር አለ ችግር የለም ለ40 ቀን እንምታስጠንቀይ ልክ 40ኛው ቀን ላይ ሲያልቅ እኔ ደግሞ ሄድላታለሁ የሚሉ ሰዎች ናቸው አሉት አሃ ለከነሱ ጋር እንደኛ ሀገር በአመት ሳይሆን በ40 ቀን ነው የሚታደሰው ካልታደሰ ነገሩ አይሰራም እና ሰዎቹ ያቃል ሲሰራባቸው አለችኝ
ከዴሊቨራንስ በኋላ ሲሰራባቸው ሰዎች ያቃሉ አለ 40 ቀን ይጨነቃሉ ችግር የለም 40 ቀን እንደደረሰች እኔ ደግሞ ከሷ የባሰ የሚሄድበትን አቃሉ ትላልቻው እንዴ ነው የሚባለው what ዛሬ አንድ ሰው ያው የሚገርመው ነገር if god curse you forever you are cursed እግዚአብሔር ከረገመ ለዘላለም ነው የሚረግመው ጣላቶችን ከቀሰፋቸው ለዘላለም ነው የሚቀሰፉት እዛኛው ቤት ግን ሪኒዋል ይፈልጋል ልክ እንደ ሞባይል ታድሶ ይፈልጋል ዛሬ ለአንድ ሰው ነው ከማደሳቸው በፊት ዛሬ እላያቹ ላይ የተደረገውን ያንን መርገም በእግዚአብሔር ሰዓት አቃጥለዋል አንስጆቻቸው ቤንሲን ነውቁ ጣላቶቻቸው for some reason for የሆነ ነገር ለዚህ ነው አንድ ዲመኖች ካስወጣን በኋላ ድጋሜ ደገምኩባት ይላሉ ያ የታድሶ ቀን ነው የሚታደስበት ጊዜ ነው በአመት ከሆነ አመቱ ሲያልቅ ለአመት ያህል ደና የሆነችው አሴት በአመቱ እንደገና ጭናው ትመጣለች ከዛ ወጣ እንደ ለቋት አልነበረው ይስንል አሳደስኩላ ለካ በሪኒዋል ነው የሚሰራው አየ ጣላተ ያደሰ እንኳን የማይችለው አንድ ሰው አሜን አላለ ያደሰ የማይችለውን ክብር ዛሬ ተቀበላችሁ ትሄዳላችሁ አዲሶ የማያስተካክለው እሳት ዛሬ ተቀበላችሁ ትሄዳላችሁ አዲሶ የማያሻሽለው ክብር ተቀበላችሁ ትሄዳላችሁ እጆቻችሁን አንሱ የሆነ ጊዜ አሳብዳታለሁ ብሎ የሆነ ጊዜ አስቆማታለሁ ብሎ የሆነ ጊዜ እንዲና እንዲያረጋታለሁ ብሎ ጸለማ የሰራው ነገር ግን ከተወሰነ ጊዜ በኋላ እንደገና መነሳትሽን አይቶ እንደገና ለያድሶ የሄደውን ዛሬ እግዚአብሔር ለዘላለም ሽባ ያረጋዋል እዚህ ውስጥ አለ እንዴ ትቶኛል ነበር እንዴ ቆይ አይሰማኝም ነበር ደሞ ያ ነገር ተጀመረኝ እምትሉ ሰዎች አላችሁ ዛሬ የታደሰው ነገር ይፈርሳል ከዚህ በኋላ ማደስ አይችሉም አሜን ሲያድሱ ወደ ራሳቸው ይመለሳል እግዚአብሔር አምላክ በ40ም ቀን በ30ም ቀን በአመትም በ6 ወርም በ3 ወርም በ2 ወርም የሚታደሰውን የጨለማ መንፈስ ዛሬ እግዚአብሔር አምላክ ከህይወታችሁ ላይ ለዘላለም ይነቅላል አንድ ሰው ጮሆ ይነቀላል ይባል አንድ ሁለት ሶስት አሜን አንዳንድ ባለትዳሮች ውስጥ የተሰራው ነገር ሲፈርስ ለጥቂት ጊዜ ሰላም አግኝቶ አመስግነው ሳይጨርሱ 6 ወር ቆጥሮ እንደገና የባሰ ነገር የጀመራችሁ ታድሶ ነው ዛሬ የታደሰውን አፈርሳለሁ ስለተከታተላችሁን እናመሰግናለን ያኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አንኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነቢይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነቢይ ደረሰላቀው በተቀበለው መሬት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነቢይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን
زوتر اودنا ماكسيمو كمالدو اندس اجمرو ملوكن كوترولت اديس هوا ميراكل برانش الرشا اديس هوا ساريسابو ارشام ساريج كوربوريشن فيت لفيت يا اجل كلوتكن زوتر هاموسنا اود ملوكن كوترسوست دريدوا ليبريتي برانش الرشا دريدوا كابالي زيرو عرات غندا كوري غندا لوني سفر ابا يوهانس تمرتبيت ورد بلو عبد الرحيم غراجات اغب ياغنونا يا اغل قلوت كن زوتر عربنا اوود كمال دو اندس عجمرو مولو كن انوينتين تيفي